ዓለም መቼና እንዴት ትጠፋለች? ትንቢተኛዋ አሮጊት ባባ ቫንጉ ስለ ዓለም መጥፊያ ተናግረዋል። በዓለም ላይ የተወሰኑ ሰዎች ብቻ ናቸው የሚመጣውን ነገር ማወቅ የሚችሉት። ሳይንሱ ስድስተኛ የስሜት ህዋስ ያላቸው ይላል። ቻይኖቹ ደግሞ ሶስተኛው አይን የተከፈተላቸው ሲሉ ይጠሯቸዋል። ታዲያ ባባ ቫንጉ በ2021 ማለትም አሁን ባለንበት ዓመተ ምህረት የካንሰር መድኃኒት ይገኛል ሲሉ ተንብየው ነበር። የሚገርመው የካንሰር መድኃኒት እንደተገኘ ምን ያክሎቻችሁ ታውቃላችሁ? በተጨማሪም ኮሮና ከመምጣቱ ብዙ ዓመት አስቀድሞ ኮሮና እንደሚመጣ ተናግረውም ነበር። እንደምናየው በዚህ ሰዓት ዓለምን እያመሳት ይገኛል። የአሜሪካ መንታ የንግድ ፎቆች ተመተው ከመውደማቸው በፊትም ባባ ቫንጉ እንደሚመቱ ተናግረው ነበር። ነገር ግን የሚሰማቸው አልነበረም። እኚህ ሴት የተነበዩት ነገር ሙሉ በሙሉ በሚባል ደረጃ ዓለም ላይ ተከስቷል። ታዲያ ባባ ቫንጉ በቅርቡ ዓለም ትጠፋለች ሲሉ ይሰማሉ። ለመሆኑ እኚህ ሴት ስለ ዓለም መጥፊያ ምን ተናገሩ? ከዚህ በፊትስ ምን ምን ተናግረው ተሳክቶላቸዋል? ከቻናሌ መሸጋገሪያ በኋላ መልሱን ይዤላችሁ ቀርባለሁ። እስከዛው ድረስ ላይክ፣ ሼር እና ሰብስክራይብ እያደረጋችሁ ጠብቁኝ። ባባ ቫንጉ የተወለዱት በቫንጌሊያ በ1911 ነበር። በአሁኑ ደግሞ ቡልጋሪያ በመባል የምናውቃት ሀገር ማለት ነው። የባባ ህይወት አዲስ ምዕራፍ የጀመረው ታዲያ በ12 ዓመቷ ነበር። ይኸውም ከቤቷ ተነስታ ወደ ትምህርት ቤት በመሄድ ላይ ሳለች ነበር አቧራ የቀላቀለ ከባድ ንፋስ የተነሳው። ንፋሱም በኃይል ገፍትሮ ይጥላታል። ከደቂቃዎች በኋላ ስትነቃም አይኖቿን መግለጥ አልቻለች። ሙሉ በሙሉ እይታዋን እንዳጣችም ዶክተሮቹ ይነግሯታል። ባባም ዜሙ ወደ ተባለ የአይነ ስውራን ትምህርት ቤት ትገባለች። ከጊዜያት በኋላም ባባ ህልሞችን ማየት ትጀምራለች። ታዲያ እነዚህ ህልሞች ዝም ብለው ሳይሆኑ ወደፊት የሚሆነውን ነገር ነበር የሚያሳዩት። ባባም ይህንን ህልሟን ለብዙ ሰዎች ብትናገርም የሚያምናትና የሚከተላት ግን አልነበርም። በመጀመሪያም የተናገረችው ራሷ የምትሞትበትን ቀንና ዓመተ ምህረት ነበር። ሰዎች ቢስቁባትም በሚገርም ሁኔታ ይህች ሴት በተነበየችበት ቀንና ዓመተ ምህረት ነበር የሞተችው። ኦባማ ወደ ስልጣን ከመምጣቱ ብዙ ዓመታትን አስቀድማም 44ኛው የአሜሪካ ፕሬዝዳንት አፍሪካዊ እንደሚሆን ተናግራ ነበር። ባለችው መሰረት 44ኛው የአሜሪካ ፕሬዝዳንት ኦባማ ሆኖ ተሹሟል። እሱም አፍሪካ አሜሪካን ፕሬዝዳንት ነበር። ታዲያ ባባ አያይዛም 45ኛው የአሜሪካ ፕሬዝዳንት ያልተለመዱ ብዙ ባህሪያትን እንደሚያሳይም ተናግራ ነበር። በሚገርም ሁኔታ 45ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነበር። እንደምታውቁት ይህ ሰው ዓለምን ያወዛገበ ፕሬዝዳንት ነበር። ታዲያ እነዚህ ቀላል ትንበያዎቿ ነበሩ። አንድ አስደናቂ ትንበያዋን ልንገራችሁ። እሱም አሜሪካ በታሪኳ ትልቁን የሽብር ጥቃት ያስተናገደችበት የሴፕቴምበር 11 ጥቃት ነው። ይህ ጥቃት ከ190 በላይ ሰዎች የሞቱበት፣ በሺ የሚቆጠሩ ሰዎች ደግሞ አካል ጉዳተኛ የሆኑበት የሽብር ጥቃት ነው። ባባም ይህ የሽብር ጥቃት ከመፈጸሙ ብዙ ዓመታት አስቀድመው ስለዚህ ሽብር ተናግረው ነበር። ሲተነብዩም የአሜሪካ ወንድሞች በብረት ወፎች ጥቃት ከደረሰባቸው በኋላ ይወድቃሉ፣ ተኩላዎቹ በጫካ ውስጥ ይጮኋሉ፣ ንጹሐን ደምም ይፈሳል ሲሉ ተናግረው ነበር። የብረት ወፍ ያሏቸው አውሮፕላኖቹ ናቸው፣ ወንድማማች ያሏቸው ደግሞ ሁለቱ መንታ ፎቆች ናቸው። ንጹሐኑ ደም ደግሞ በሽብር ጥቃት የሞቱትና አሜሪካ ለአጸፋ ምላሽ በአፍጋኒስታን እየጨፈጨፈቻቸው ንጹሐን ናቸው። ሌላኛው አስገራሚ ትንበያቸው ደግሞ ሶሪያ ገና ሰላም በነበረችበት ጊዜ ነበር። ሶሪያ የተባለች ሀገር በአሜሪካኖቹ ትበጠበጣለች፣ ህዝቦቿም ይሰደዳሉ ስትል የተናገረችው። ያለችውም አልቀረም፣ አብዛኞቹ ሶሪያውያኖች ሀገራቸውን ለቀው ተሰደዋል። እኛም ሀገር እዚህም እዛም እነሱን ማየት የተለመደ ሆኗል። ተጨማሪም በ2000 ነበር የሩሲያ ኒውክለር ተሸካሚ ሰርጓጅ መርከብ ኩርስክ ባጋጠማት ችግር ወደ ላይ መውጣት ተስኗት ሰጥማ በመቆየት በውስጧ የነበሩትን 118 ሰራተኞች የገደለችው። ታዲያ ባባን ይህም ክስተት አላመለጣቸውም ነበር። መስመጧ አንድ ዓመት አስቀድመው ተንብየውት ነበር። ባባም ሲናገሩ ከ2021 ማለትም ከ2021 በኋላ ያለው ዓመተ ምህረት ለዓለም መከራ ነው ሲሉ ይናገራሉ። ባባ ታዲያ ሲናገሩ ከ2021 በኋላ ብዙ ሙስሊም ሀገራት ከአውሮፓና ከአሜሪካ ጋር ግጭት ውስጥ ይገባሉ። የአውሮፓ ሀገራትም የኬሚካል ጥቃት ከሙስሊም ሀገራት ይደርስባቸዋል። ይህም ዓለምን ወደ ሶስተኛው ጦርነት ይከታታል። ለዚህም ነው መጨረሻው ደርሷል የምለው ሲሉ ይናገራሉ። ከዚህ በተጨማሪ ብዙ ሰው ያላመነው ነገር ግን ባባ የተናገሩት ከ2021 በኋላ ባሉት ጥቂት ዓመታት ይከሰታል ያሉት አንድ ከባድ ነገር አለ። እሱም ሶስት ግዙፍ ድራገኖች ከወደ ቻይና ይነሳሉ ስትል የተናገረችበት ነው። እነሱንም የትኛውም ኃይል ማስቆም አይችልም ትላለች። በእርግጠኝነት ዓመቱን መናገር ባትችልም ከ2021 በኋላ ባሉት ዓመታት በአንዱ ይሆናል ብላለች። ስለ እነዚህ ድራገንና ዘንዶች ዶክተር ሮዳስም የሰራው ቪዲዮ አለ።
ማለትም እነዚህ ድራገኖች አሁን በመድረዳችን ላይ እንደሚገኙ ማለት ነው። በተጨማሪም በርካታ መጽሐፎች እነዚህ ድራገኖች ላይ ተጽፈዋል። ጎግል በማድረግ ማየት ትችላላችሁ። እናንተስ ስለዚህች ሴት ምን ትላላችሁ? መልሱን ለእናንተ ልተውላችሁና ወደፊት የሚመጣውን ነገር አብረን እናያለን። እኔ ለዛሬው እዚህ ላይ ላብቃ። ዜና አዲስ፣ ሁሌም አዲስ።